ቁርአኑ ግን የሚለው ይቀራረባሉ አቀረበሁ አቀራረባቸው ራሱ እንዴት ነው ግፊት ያለው አይደለም ክፍት ነው መወደተን ወደው ፈቅደው ለምን ሙስሊም ያዳም ልጅ ነው ደሙ ያዳም ነው ስጋው ያዳም ነው አጥንቱ ያዳም ነው ከሌላ የመጣ አይደለም አካሌ ነው ይሄ ፍቅር አሁን እኔ መስጊድ መስራው ወገኖቼ አባቶቼ የሰሩትን ነው እስልምናንና ክርስትናን ማንንም ሊለያየው አይችልም ይሄ ታሪክ እስካሁን አለ በቃ እኮ አሁን እኔ ከሙስሊም ውጪ ኑር ብትሉኝ መኖር አልችልም ኢትዮጵያዊነት ማለት ይሄ ነው ከሌላ እምነት ተከታዮች ውጪ ኑር ብትሉኝ አልችልም ባይኖም ማኑቱ በጣም የሚያስፈራራ ኢትዮጵያ ላይ እስልምና ነው ባይማኑት ያስፈራራዋል ባናት ተተከለ ባይማኑት የሚያስፈራራ እስልምና ስታፕ ማስፈራራትን አቁም ፍቅር ነው እስላም ሰላም ነው ቦልሺ ውሸታም ናችሁ እስላም ማስፈራሪያ ነው አራት ነጥብ እግዚአብሔር ኢትዮጵያን እንዲ ነው የሚያውቃት ነብር እንደምታዩ ዥንጉርጉር ነው ያ ዥንጉርጉሩ ነብር ግን አንድ ነብር ነው ኢትዮጵያኖች ከ85 ብሔር ብሔረሰብ በላይ ብዙ እምነት ይያላል ነብሩ አንድ እንደሆነ ኢትዮጵያኖች እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ናቸው ይሄን እግዚአብሔር መርቆ ከመጀመሪያም ሰጥቶናል ስለዚህ ከቁርአን አጠራ አድርጌ የምነግራችሁ አባታችን ፕሮፌሰር እኔ መሃል አሉ ይደንቀኛል ይሄንን አያት እኔ አሁን የምነግራችሁ የሙስሊም አሊሞች ለኛ ለኦርቶዶክሳውያን ለክርስቲያኖች እንደተሰጠ ይታመናል ቀደም እሳቸው የነጃሽን ታሪክ ሲያነሱ ነጃሺ በክርስትናው ዓለም ንጉስ አርማ ነው የሚባለው በአረቡ ዓለም ነጃሺ ይባላል እንዲሁም ደግሞ አህመድ ነጋሽ ይባላል እኛ ኢትዮጵያውያን ምን ፈልገው አይምሮውን በስለቱን ነው አመለካከቱን ነው ስለዚህ በዛን ወቅት የተሰጠነው ለኢትዮጵያውያን ተብሎ በሙስሊሙ ዓለም ይታመናል ሱረቱል ማይዳ ምዕራፍ 5 ቁጥር 82 ላይ አጠራ አድርጌ ነው ከላይ ብዙ አለ ሰዓታችንም ስለሄደ ወለተጅደና አቀረበሁ መወደተን ፕሮፌሰር በጣም አዝናለሁ ዛሬ ሙስሊምና ክርስቲያን ይቀራረባል አይቀራረብም ቁርአኑ ግን የሚለው ይቀራረባሉ አቀረበሁ አቀራረባቸው ራሱ እንዴት ነው ግፊት ያለው አይደለም ክፍት ነው መወደተን ወደው ፈቅደው ለምን ሙስሊም ያዳም ልጅ ነው ደሙ ያዳም ነው ስጋው ያዳም ነው አጥንቱ ያዳም ነው ከሌላ የመጣ አይደለም አካሌ ነው ይሄ ፍቅር መወደተን ለለዚነ አመኑ በእስልምናው ሃይማኖት ለሚያምኑት አለዚነ ቃሉ ይናነሳራ አሁን እኔ መስጊድ መስራው ወገኖቼ አባቶቼ የሰሩትን ነው እስልምናንና ክርስትናን ማንንም ሊለያየው አይችልም ይሄ ታሪክ እስካሁን አለ ስለዚህ አሁን ዛሬ ሲመጣ ነው ኦርቶዶክሳውያን ይሄንን ተረዱ ምክንያቱም ክርስቶስ ይሄንን ያዛል ክርስቶስ ይሄን ይፈቅዳል አሁን ለምን መሰላችሁ አላደግንም አሁን ባሁን ዘበን ያለው ችግር ልንገራችሁ በሌላው እምነት አልገባም በእኛ እምነት አላደግንም የአምልኮት መልክ ብቻ ነው የያዝነው ስላላደግን የእግዚአብሔር ፈቃድ ምን እንደሆነ አናውቅም ስለዚህ እኛ አባቶቻችሁ ደግሞ እንዲሁ እንደ ውሃ ፈሳሽ ስላልሆነ ምን ሰራው ስለዚህ እባካችሁ ዛሬ የመጣችሁ እንዳው ይሄ አሁን በሀገራችን ያለው ችግር የሚያሳስባችሁ ከሆነ እኛ ሰው እንሁን ሰው የመሆኑ ምስጢር አምልኮት ነው አደራ ያለ አምልኮት ሰው መሆን አንችልም ሰይጣን ስላለ እዚህ ምድር ላይ ሰው ከሆነም በኋላስ አሁን እንደነገርኳችሁ ከአባቶቻችን እንደተላለፈው ከሙስሊምም ጋር ከፕሮቴስታንትም ጋር ከካቶሊክም ጋር ከዋቀይ ፈታም ጋር ሰው በመሆናችን መዋደድ ግዴታችን ነው የፈጣሪ ህግ ነው እንደገናኛ ኢትዮጵያውያን በመሆናችን መዋደድ ግዴታችን ነው ኢትዮጵያ የምትባለው አገር የኦርቶዶክስ ተዋህዶ ቤተክርስቲያን ቸርች ቤተክርስቲያኑ ብቻ አይደለም መስጊዱም የፕሮቴስታንት ቸርቹም የካቶሊክ ቸርቹም
የዋቄ ፈታውም እረቻውም በቃቆ አሁን እኔ ከሙስሊሙ ጭኑር ብትሉኝ መኖር አልችልም ኢትዮጵያዊነት ማለት ይሄ ነው ከሌላ እምነት ተከታዮች ውጪ ኑር ብትሉኝ አልችልም ለምን ትንቢተ ኤርሚያስ ምዕራፍ 13 ቁጥር 23 ላይ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይለቃል አይለቅም ኢትዮጵያውያን ማለት ለዓለም ምሳሌ ምን ሆነን ስለዚህ ፍቅር እግዚአብሔር አሁን ማረግ ያለብን ሰው እንሁን አደራ ከዛ ለሰው ክብር እንስጥ እንደገና በእምነታችን ጉዳይ እምነታችን የግል ነው ግንኛ ሰው በመሆናችን በፍቅር እንሳተፍ እግዚአብሔር ይርዳን እጅ ይሄን ክርስቲያን የደበደበው ያንተ ልጅ ነኝ ብሎ ባንተ ስልጣን ተመክቶ ነው ታዲያ እንዴ ያምር ብኑ ልዓስ ልጅና ግብጻውያን ቅብጥ ሚሏቸዋል ክርስቲያን ግብጻውያን ከሱ ልጅ ጋር ፈረሱ ድድር ይሯሯጣል ሲሯሯጡ የአባቱን ስልጣን ተመክቶ ያምር ብኑ ልዓስ ልጅ መታው ያን ክርስቲያን ግብጻው አባትየው የዑመርን ፍታዊነት የእስልምናን ፍታዊነት ያቀ ነበር ልጁን ይዞ ወደ ዑመር አቀና ወደ መዲና መዲና መጣ አቤቱ ታቀረበ ያንተ ሐላፊ ልጁ እኮ ደበደበኝ የማን ያምር ኢብኑ ልዓስ ልጅ ሰይድና ዑመር ደብዳቤ ላኩ ለዓምር ኢብኑ ልዓስ ልጅህን ይዘህ መዲና ከተማለት አባት ደነገጠ ልጁን ጠራው ምን ሰርተሃል ዑመር እኮ ይዘውን አለኝ አለ አባቴ ማቀው ነገር የለኝም ዑመር ፊት መጣው ተሰየው ሰይድና ዑመር ዱላ ነሱና ለዛ ግብጻዊ ክርስቲያን ምታዋሉት ያምር ኢብኑ ልዓስ ልጅ እስኪ ጠግብ ደበደበው በደም ቅጥቅጥ አርጎ መጣው ጠገብ ካሉት አዋል ዓምር ኢብኑ ልዓስንም የሳቸውን መሪ እንድትመታው ሁሉ ፈልጋለዋል ልጅህ ይሄን ክርስቲያን የደበደበው ያንተ ልጅ ነኝ ብሎ ባንተ ስልጣን ተመክቶ ነው አንዲትን ቃል ተናገሩ መታ استعبدتم الناس وقد ولدتكم امهات محرارا ሰዎች ከመቼ ወዲህ ነው ባሪያ ማረግ የጀመራችሁት እናታቸው ነፃ አድርጋ ወልዳቸው ይያል የሰው ልጅ ነፃው ነው የተወለደ ይሄን ነፃነቱን እስልምና አውጇል ረሱልም በመጨረሻ ስንብታቸው ላይ አትም